አሸባሪው ህወሀት ህዝብን ማነሳሳትና ኢትዮጵያ በሐሰት ትርክት ለማፍረስ ከመሳሪያ ይልቅ የሐሰት ፕሮፓጋንዳ የጦር መሳሪያ ስልቱ አድርጎ ይጠቀምበታል ለራሱ የስልጣን ጥመሳካት መሳካት የምትመቸው ኢትዮጵያን እውን አድርጎ ለዘመናት ከቆየ በኋላ በህዝባዊ ትግል ከምቾት ቀጠናው የተገፋው ይህ አሸባሪ ቡድን በማምሻ ዕድሜውም ሀገርና ትውልድ ላይ ግልጽ ጦርነት ከፍቶ በአሳሳች አፍና ተግባሩ ዕድሜውን ለማራዘም እየሞከረ ይገኛል ለዚህ ሐሰተኛ የመረጃ ዘመቻውም የሽብር ቡኑ ህወሀትን በስልጣን ዘመኑ ከኢትዮጵያ ዘርፎ ያከማቸውን ረብጣ ሚሊዮን ዶላሮችን ፈሰስ እያደረገ እንደሚገኝ መረጃዎች መጠቆም ይዘዋል ለዚህ እኩይ አላማውም ከሀገራቸው ፍቅር ይልቅ ለሆዳቸው ያደሩት ጸጋይ አራርሳ አዝቅኤል ገቢሳና ኤርሚያስ ለገሰ የተባሉ ግለሰቦችን እየተጠቀመ ያለው አሸባሪ ቡድን ለዚህ የክደት ጥጋቸውም ሀምሳ ሺ ዶላር እንደተከፈላቸው መረጃ ወጥቶባቸዋል ግለሰቦቹ ሀገርን ለማፍረስና የሽብር ቡድንን ለማወደስ ከአሸባሪው የውሸት ማምረቻ ከሆነው የትግራይ ሚዲያ ሀውስ ከኢትዮጵያ የተዘረፈ ረብጣ ዶላሩን እንደሚከፍላቸው ይፋ ሆኖባቸዋል ኢትዮጵያን ለማፍረስና ህዝቦቿን ለመብታተን የሽብር ቡኑ ልሳን ሆነው ከትግራይ ሚዲያ ሀውስ የሂሳብ ቁጥር በሰሩት ልክ ቀለብ የሚሰፈርላቸው እነዚህ ሀገርን የካዱ በንዳዎች በሚለቁት የጥላቻና ስተኛ መረጃ ህዝብ ከህዝብ ጋር እንዲጋጭና በሌላ በኩልም በህዝብና በመንግስት መካከል መተማመን እንዳይኖር በማድረግ በድምሩም ሀገርን የማተራመስና የማፍረስ አላማን አንግበው እየተንቀሳቀሱ ይገኛሉ በቅርቡ እንኳን የፌዴራል መንግስት ለትግራይ ህዝብ ዘላቂ ጥቅም ሲል ያቀረበውን የተናጥል የተክሱ አቁም ውሳኔና የሰላም አማራጮችን ሚዛን ለማሳጣት ሲሰሩ የነበሩ እነዚህ ተከፋይ አፈቀላጤዎች ህወሃት ቀድሞንም ቢሆን ሲዘጋጅበት የነበረው ጦርነት በአሰት መረጃ ህዝብ ማደናገር ከፊት ሆነው መንገድ የመጥረግ ስራ ሲሰሩት አይተዋልም ለሰላማዊ ድርድር ፈልገው ሳይሆን ጊዜ ለመግዛት ሰላም የሰላም ድርድር ጀምረናል እያሉ ያልተጀመረ ነገር እያራገቡ ነው ያሉት እሱንም ቢሆን እንዲሳካ አይፈልጉ በአሸባሪው የህወሀት ቡድን የተከፈተለትን የሰላም በርን በመዝጋት በከፈተው ሶስተኛው ዙር ጦርነት በኢትዮጵያውያን የጋራ ክንድ ሲቀጠቀጥ ውሻ በበላበት ሆነና በተከፈለ አንደበታቸው የሽብር ቡኑን ፍጻሜ በአደባባይ ለመካድ ሲጋጋጡ ተሰምተዋል ጦርነት በምንም ተአምር ኢትዮጵያ አሸንፋ በዚህ ጦርነት ኢትዮጵያ አታሸንፍም ኮንሰንሰስ የደረስንበት ኢትዮጵያን የማፍረስ እቅዳቸው በሁሉም አቅጣጫ ስምሪት ያላቸው ተከፋይ አፈቀላጤዎቹ በኢትዮጵያ ምጣኔ ሀብት ላይ በዘንድሮ አመት በቡና ብቻ የተገኘው ከአንድ ቢሊዮን ብር በላይ የውጭ ምንዛሬ ግኝትም ሳይቀር ለማጣጣል ሲሞክሩ ተስተውለዋል የከፋያቸውን ልብ ለማሞቅ ሲሰሩም ተደምጠዋል አሁን ኢኮኖሚው ደቆ አንድም አንድም ብር እንኳን አንድም ዶላር እንኳን የማታገኝበት አገር ሆኗል አሸባሪ ቡድን ዘውትር ሊያፈርሳት በሚቋመጥባት ሀገር ላሰበው ዥንብር አገራቸውን በ ሺህ ዶላር እየሸጡ ያሉትን እነዚህን ሰዎች ይጠቁሙ እንጂ ዓለም አቀፉን ማህበረሰብ በአስተኛ መረጃ ለማወናበድ ደግሞ የውጭ ሀገር ዜግነት ያላቸውና በጋዜጠኝነት ስም የሚሰሩ አካላት መኖራቸውም ይታወቃል የዚህ የጥፋት ዓላማ የገንዘብ ምንጭ ደግሞ የሽብር ቡኑ ከዘረፈው የሀገሪቱ ሀብት ባሻገር ኢትዮጵያን የማፍረስ ዓላማ ያላቸው ታሪካዊ ጣላቶቻችንና የጁንታው አባል የሆኑ የዓለም አቀፍ ድርጅት አመራሮችም ይገኙበታል